ሰላም ለናንተ ይሁን የተወደዳችሁ ተመልካቾቻችን ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የወንጌል አማኞች ሚዲያ ኤቤም ያዘጋጀንላችሁን ዜናዎቻችን ይዘላችሁ ቀርበናል ዜናዎቹን ይዜላችሁ የቀረብኩት ሩት ነኝ አብራችሁን ቆዩ የኢትዮጵያ ወንጌላማኞች ማኞች አብያተ ክርስቲያናት ካውንስል ለሁለንተናዊ አገልግሎት እንዲውል አስር ሺ ካሬ ሜትር ቦታ ላይ ለሚገነባው ህንጻ የመሰረት ድንጋይ የማስቀመጥ ስነስርአት መጋቢት ስድስት ሁለት ሺ አስራ አራት አመተ ምረት በአዲስ አበባ ክብርት ከንቲባ ወይዘሮ አደነች አበቤ ና በካውንስሉ ፕሬዚዳንት ዶክተር ጣሰው ገብረ አማካኝነት ተከናውኗል በዚህ ካውንስሉ ለሚያከናውናቸው ተግባራት ሁለንተናዊ አገልግሎት ይውላል የተባለ ህንጻ ግንባታ የመሰረት ድንጋይ የማስቀመ ስነ ስርአት ላይ ከፍተኛ የመንግስት የስራ ሀላፊዎች የአብያተ ክርስቲያናት መሪዎች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል በስነ ስርአቱ ላይ ንግግር ያደረጉት ክብርት ከንቲባ ወይዘሮ አዳነች አበቤ መንግስት የቤተ እምነቶችን ጥያቄ በመመለስ ዙሪያ እየሰራ መሆኑን ተናግረው በአንድነት መስራት ተጽዕኖ ለማምጣት አስፈላጊ መሆኑና ቤተ እምነቶች በሰላም በመከባበርና ትውልዱን ግብረ በማስተማር ዙሪያ በአንድነት በመስራት ሀላፊነታቸውን በአግባቡ ሊወጡ ይገባል ብለዋል ይህንን ቦታ ማግኘታቸውን ይህንን ተግባር ለማከናወን እንዲችሉ አንድ ድጋፍ ነው በማለት ተናግረዋል የኢትዮጵያ ወንጌል አማኞች አብያተ ካውንስል ፕሬዚዳንት ዶክተር ታሰው ባደረጉት ንግግር ይህንን የመሰረት ድንጋይ የማስቀመጥ መርሃ ግብር ስናከናውን መታሰቢያነቱ በኢትዮጵያ ምድር ወንጌልን በማስተማር ዋጋ ለከፈሉ ደማቸውን ላፈሰሱ በዱር በገደል ተዘዋውረው የዛሬቱን ቤተ ክርስቲያን እንድትኖር ከጌታ የተቀበሉትን አደራ ለትውልድ ያስተላለፉ ቀደምት የቤተ ክርስቲያን የእምነት አባቶች ሁን ብለዋል የሚከናወነው ግንባታ ለመንፈሳዊ አገልግሎት ብቻ ሳይሆን ለከተማ ማህበረሰብ መንግስታዊና መንግስታዊ ላልሆኑ ተቋማት አገልግሎት ሰጪ የሆነ አዲስ አበባ ና ሀገሪቱን የሚመጥን ዘመናዊ ህንፃ ነው በማለት ገልጸው በሀገር ውስጥና በመላው አለም የሚገኙ የወንጌል አማኞች ቤተ እምነቶች ና ምእመናን ለህንፃው ግንባታ በሚያስፈልገው ሁሉ ርብርብ በማድረግ የበኩላቸውን አሻራ እንዲያኖሩ ጥሪያቸውን አቅርበዋል የካውንስሉ ጠቅላይ ጸሀፊ ቄስ ደረጀ የጀንበሩ በበኩላቸው ህንጻው ለህዝባችን ከድህነት መውጣትና ለሀገር እድድገት ለመስራት መነሳታችንን ጽቅ ለፍትህና ለእውነት ድምጻችንን ከፍ አድርገን ለማሰማት ከወጣን ቆርጠን መውጣታችን የሚያሳይ ምልክት ሆኖ ያገለግላል በማለት ተናግረው ዘላቂ ሰላም ሰፍኖ የህዝባችን አንድነት እንዲጎለብት ያለ እረፍት መስራት እንዳለብን የሚያሳስበን ቋሚ ምልክት ነው ለዚህም ብቸኛው መፍትሄ እውነተኛ ወንጌልን መኖርና ማስተማር እንደሆነ ያሳስበናል በማለት ተናግረዋል በፕሮግራሙ ላይ በቄስ ትግስቱ ሞገስ ጊዜን ስለማወቅ የእግዚአብሔር ቃል የቀረበ ሲሆን መሀናዊ መዘምራን በዝማሪ አገልግለዋል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከግሎባል ቸርች ዴቨሎፐር ሚኒስትር ጋር በመተባበር የተዘጋጀ ቤተ እምነቶች የደቀ መዝሙር አድራጊነት ና የጤናማ ቤተ ግንባታ አገልግሎቶችን እንዲወጡ ለማስታጠቅ የሚያስችል ስልጠና መጋቢ 9 2014 ዓ በብርሃን ወንጌል እንግዳ ማረፊያ መሰብሰብ አደራጅ ተሰጥቷል በዚህ ስልጠና ላይ የመክፈቻ ንግግር ያደረጉት የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጽፈት ቤት ኃላፊ መጋቢ ቤትነት ይልማ እንደተናገሩት ካውንስሉ ከተቋቋመበት ዋና አላማንዱ በወንጌል ስርጭትና በቤተ ክርስቲያን ተከላ ዙሪያ ከአብያተ ክርስቲያናት ጋር መስራት እንደሆነ ገልጸው በጥናት ላይ የተመሰረተ የቤተ ክርስቲያን ተከላ ማድረግ አስፈላጊ መሆኑን እንደዚህ አይነት መድረጎች ሁሉንም ተደራሽ ያደረገ ስራ ለመስራት እንደሚረዳ ገልጸዋል የ የአይሲኤም አፍሪካ ወክለው ከኮንጎ ዲሞክራቲክ ሪፐብሊክ የመጡትና ስልጠናውን የሰጡት ፍሬድሪክ ሙኬጂ አይሲኤም በመላው አለምና በአፍሪካ በደቀ መዝሙር ማድረግ ና በቤተ ክርስቲያን ግንባታ ዙሪያ ሰፊ ስራ እንደሚሰራ ና በኢትዮጵያም እየሰራ እንደሚገኝ ገልጸው አሁንም ከካውንስሉ ጋር በመሆን በሰፊው ለመስራት መዘጋጀቱን ተናግሯል ስልጠናው ሚኒስትሪው ደቀ መዛሙር ማድረግ ተልእኮውን ለማከናወን በድምጽ የተዘጋጀውን መሳሪያ በአብያተ ክርስቲያናት አማካኝነት በሚቋቋሙ ትንንሽ የመጽሐፍ ቅዱስ ጥናት ቡድኖች በማድረስ ተከታታይ ትምህርት በመስጠት ደቀ መዝሙር ማድረግና ለቤተ ክርስቲያን ግንባታ ድጋፍ እንደሚደረግም ገልጸዋል በስልጠናው ላይ ከተለያየ የሀገሪቱ ክፍል የመጡ የቤተ ክርስቲያን መሪዎች ና አገልጋዮች እየተካፈሉ ሲሆን ስልጠናው ቤተ ክርስቲያን ደቀ መዝሙር የማድረግ ዋነኛ ተልኳዋን ለመወጣት ትልቅ ጠቀሜታ እንዳለው ገልጸዋል በኢትዮጵያ ወንጌላ ማኞች አብያተ ክርስቲያናት ካውንስል የመንፈሳዊ ዘርፍ ኃላፊ መጋቢ ስንሻተካ ደቀ መዝሙር ማድረግ ቤተ ክርስቲያን ግንባታ ላይ ICM ጥሩ ስራ እየሰራ መሆኑን ገልጸው ከካውንስሉ ጋር በስፋት ለመስራት መዘጋጀቱን ተናግረዋል ኢትዮፕያ ወንጌላ ማኞች አብያተ ካውንስል መንፈሳዊ ዘርፍ ደቀ መዝሙር ና ጤናማ ቤተ ክርስቲያን ማፍራት ላይ እየሰራ እንደሚገኝና ይህንንም አጠናክሮ እንደሚቀጥል ገልጸዋል የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በጌዲዮ ዞን ስምንተኛ ቅርንጫፍ ቢሮውን በዲላ ከተማ ዘጠነኛ ቅርንጫፍ ቢሮውን ከፍቷል በመክፈቻ ስነ ስርአቱ ላይ ከደቡብ ብሔር ብሔረሰቦች ና ህዝቦች ክልላዊ መንግስት እንዲሁም ከዞንና ከከተማ መስተዳደር ከፍተኛ የመንግስት ባለስልጣናት የተገኙ ሲሆን የካውንስሉ አባል ቤት እምነቶች ና ህብረቶች እንዲሁም አገልጋዮች ተገኝተዋል በተያያዘም ካውንስሉ ከዚህ ቀደም በአርባ ምንጭና ዙሪያ ቅርንጫፍ ቢሮ ከፍቶ የነበረ ሲሆን አስረኛ ቅርንጫፉን በአርባ ምንጭ ከተማ በከፈተበት ወቅት ለካውንስሉ አባል ቤተ እምነቶች ና ህብረቶች መሪዎችና አገልጋዮች መጽሐፍ ቅዱሳዊ የአመራር ዘይቤን መከተል በሚል ርዕስ በአርባ ምንጭ ከተማ ስልጠና ሰጥቷል በተመሳሳይ ዜናም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በአጋሮ ከተማ ለሚገኙ የካውንስሉ አባል ቤት ና ህብረቶች ለመሪዎችና ለአገልጋዮች በካውንስሉ መቋቋም አዋጅ ላይ የግንዛቤ ማስጠበጫ ስልጠና በመስጠት 11 ካውንስሉ የካውንስሉን ቅርንጫፍ ጽህፈት ቤት ከፍቷል የካውንስሉ አስራ ሁለተኛ ቅርንጫፍ ቢሮውን በቦንጋ ከተማ የከፈተ ሲሆን በቀጣይም በተለያዩ ክልሎችና ዞኖች ቅርንጫፍ ቢሮውን ለመክፈት ዝግጅት እየተደረገ እንደሚገኝ ታውቋል በራሽያ በዩክሬን ጦርነት ምክንያት በመቶ የሚቆጠሩ ዩክሬናውያን ጦርነቱን ሸሽተው ወደ ጎረቤት ሀገራት እየተሰደዱ የሚገኙ ሲሆን በርካታ የቤተ ክርስቲያን መጋቢዎች ና አገልጋዮች ከመሸሽ ይልቅ በዛው ቆይተው ህዝቡን እያጽናኑና እያበረታቱ እንደሚገኙ ክርስቲያን ቱዴይ ዘግቧል ቢሾፕ ስታቪሽላክ ሽሮካርዲያ የተባሉ የኦዲሳ ቤተ ክርስቲያን አገልጋይ እንዳሉት ዩክሬን በሩሲያ የአየርና የምድር ጦር እየተደበደበች ቢሆንም ሀገሪቱን ለቀው ከመሸሽ ይልቅ ቆይተው የቀረውን ህዝብ ማበረታታትን እንደመረጡ ተናግረው የአለም ህዝብ በጸሎት እንዲያስባቸው ጠይቀዋል ቫሳይል የተባለ ከሩሲያ ድንበር በቅርብ ርቀት ላይ በምትገኝ ከተማ ባለች ቤተ ክርስቲያን አገልጋይ እንደተናገረው ከገጠራማ አካባቢዎች ሸሽተው የመጡ የተቸገሩ ቤተሰቦች ልጆችን እየረዳ እንደሚገኝ ገልጾ በፍርሃት ለመንቀጥቀጥ ጊዜ የለንም ሀላፊነታችን ህዝቡን ከዚህ አስቸጋሪ ሁኔታ እንዲተርፍ መርዳት ነው ብለዋል በሌላ በኩል የዩክሬን ፕሬዝዳንት ዛላንሲክ የካቶሊኩ ርእሰ ሊቃ ጳጳሳት ፖፕ ፍራንሲስ ለሀገሪቱ ሰላም ስለጸለዩ አመስግነዋል ፕሬዚዳንቱ እንዳሉት ፖፕ ፍራንሲስ ደውለው እንዳናገሯቸውና በሩሲያ ጦር ወረራ ለተፈጸመባቸው ዩክሬን ሰላም እየጸለዩ እንደሚገኙ ገልጸውልኛል ብለዋል ከሩሲያ ወረራ በኋላ ከግማሽ ሚሊየን የሚበልጡ ዩክሬናውያን ጦርነቱን ሸሽተው ወደ ጎረቤት ሀገራት የተሰደዱ ሲሆን ጦርነቱ ከሁለተኛው የአለም ጦርነት በኋላ በአውሮፓ የተከሰተ ታላቅ ጦርነት እንደሆነ እየተነገረ ነው በሌላ በኩል ከአሜሪካ ግዛቶች በርካታ ዩክሬናውያን የሚኖሩበት ኒውዮርክ ከተማ የሚገኘው ዩክሬናውያን ወንጌል አማኞች በአንድ ቤተ ክርስቲያን በመሰብሰብ ለሀገራቸው ሰላም በእንባ የጸለዩ ሲሆን በመላው አለም የሚገኙ አማኞች እንዲጸልዩላቸውም ጥያቄ አቅርበዋል ቀድሞ የእጻት ዘዋዋሪ የነበሩ ባልና ሚስት በህይወታቸው የእግዚአብሔርን የመለወጥ ሀይል ማየታቸውን መሰከሩ ሲቢኤን ኒውስ እንደዘገበው የአሜሪካ ዌስት ቨርጂኒያ ነዋሪ የሆኑት ባልና ሚስት ሪክ ዌይተር ና ሻይ ዌተር ቀድሞ የእሱሰኞች ና አዘዋዋሪዎች የነበሩ ሲሆን እግዚአብሔር እንዴት ከቀድሞ መጥፎ ህይወታቸው እንዳዳናቸው ና አሁን ለሌሎች ነጻ መውጣት ምክንያት እንዳደረጋቸው ተናግረዋል ሪኩዌተር ለሲቢኤን እንደተናገረው ለረጅም አመታት ከማይወጡበት የመጠጥና የአደንዛጅ እጽ ሱስ አዙሪት ውስጥ የውድቀት ህይወት እንደኖሩና ብዙ ጊዜ ከመጠን በላይ በወሰዱት የአደንዛጅ እጽ ምክንያት ለሞት ደርሰው እንደነበረ ገልጾ አሁን ግን እርሱና ሚስቱ ህይወታቸው ተቀይሮ ባቋቋሙት የባህሪ ለውጥ ተቋም የምክር አገልግሎት እየሰጡ እንደሚገኙና ብዙዎችን ከተያዙበት በአደንዛዥ ዛዥ እጽ የታሰረ ህይወት እንዲወጡ እየረዱና ና ከአንድ ሚሊዮን በላይ የሆኑትን የፌስቡክ ተከታዮቻቸውን እያገለገሉ እንደሚገኙ ተናግረዋል ሻይዌተር እንደገለጸችው ገና የ አምስት አመት ወጣት እያለች ብዙ ጊዜ እራሷን ለማጥፋት መሞከሯን ከመጠን በላይ በወሰደችው አደንዛዥ እጽ ምክንያት ለሞት ተቃርባ እንደነበረ ተናግራ በምድር ላይ ለመኖሬ ትርጉም ያጣሁኝና ተስፋ እንደሌለኝ ይሰማኝ ነበር ብላለች በ ሀያ አስራ አምስት ወንጀል ተከሳ እስር ቤት በገባች ጊዜ በህይወቷ የመጨረሻ ጫፍ ላይ እንደ ደረሰች እንደ ተሰማት ና ህይወቷን እንዲታደጋት ለእርዳታ ወደ እግዚአብሔር መጮኋን አስታውሳ ባለችበት ቦታ እግዚአብሄር ብቻ አብሯት እንዳለ ማወቅና ይህንንም ከእርሱ ጋር ልዩ ቁርኝት እንድትፈጥር እንዳደረጋት ተናግራለች ቅንዶቹ የእግዚአብሔርን ሁሉን ክንድ ህይወታቸውን ሲለውጥ ማየታቸውና እግዚአብሔር እየረዳቸው አሁን ላሉበት ደረጃ እንዳደረሳቸው የመሰከሩ ሲሆን በሰዎች ህይወት የምናየው ፈውስና ከሱስ እስራት ነጻ መውጣት ከኛ የተነሳ ሳይሆን እግዚአብሔር ከኛ ጋር ከመሆኑ የተነሳ የሆነ ነው በማለት ተናግረዋል ቀድሞ በማህበረሰባቸው እንደ ጠንቅ ቆጠሩ የነበሩ እነዚህ ባልና ሚስት አሁን እንደ ማህበረሰቡ ምሰሶ እየተቆጠሩ እንደሚገኙና በችግር ውስጥ ያሉ ሰዎች ለእርዳታ ወደ እነሱ እየተላኩ መሆናቸውን የዘገበው ሲቢኤን ኒውስ ነው የተወደዳችሁ ተመልካቾቻችን ከኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የወንጌል አማኞች ሚዲያ ኤቢኤም ዜናዎች ዜናዎችን ነው ወደ እናንተ እያደረስን ያለ ነው መረጃዎቻችን ይቀጥላሉ አብራችን ቆዩ የሁለተኛ ክፍል ተማሪዋ በትምህርት ቤቷ ውስጥ የክርስትና እምነቷን ለሌሎች በማካፈሏ ለቅጣት እንደተዳረገች ክርስቲያን ፖስት ዘገበ በዴስ ዋሽንግተን በሚገኘው የሳሜን ሂል አንደኛ ደረጃ ትምህርት ቤት የሁለተኛ ክፍል ተማሪ የሆነችው የዝች ልጅ ወላጆች እንደገለጹት ልጃቸው ለክፍል ጓደኞቿ በመጫወቻ ሜዳ ላይ ስለ ኢየሱስ በመናገሯ የትምህርት ቤቱ መምህራን ተማሪዋን ወደ ርዕሰ መምህሩ ቢሮ በመላካቸው እንድትቀጣ ማድረጋቸውን ተናግረዋል ትንሿ ልጃቸው በትምህርት ቤት መጫወቻ ሜዳ ላይ ስለ ኢየሱስ ለክፍል ጓደኞቿ በመመስክሯ በትምህርት ቤቱ መቀጣቷና በሁለት ወራት ውስጥ ከአስር ላላነሱ ጊዜ ወደ ርዕሰ መምሮ ፊት መቅረቧን ቢሮችን መጥተው ሲናግሩን ተገርመን ነበር በማለት ቤተሰቡን የሚወክለው የአሜሪካ የህግና የፍትህ ማዕከል ተባባሪ አማካሪ ክርስቲና ኮምፓሉ ተናግሯል ክርስቲና ኮምፓልግ እንደገለጹት ከትምህርት ሰዓት ውጪ አብረው ስለሚማሩት ልጆች ስለ ኢየሱስ በመናገሯ መቀጣት ብቻ ሳይሆን የትምህርት ቤቱ ሰራተኞች ተማሪዋን በየማለዳው በትምህርት ቤቱ መግቢያ ላይ አስቁመው እንደሚፈትሿትና የወንጌል ትራክቶችን እንደሚቀሟት ተናግረዋል የትምህርት ቤቱ ርዕሰ መምህር የትምህርት እንቅስቃሴውን የሚረብሽ በመሆኑ ተማሪዎች መንፈሳዊ ጽሁፎችን ለሌሎች ተማሪዎች መስጠትን የትምህርት ቤቱ ፖሊሲ እንደሚከለክል የተናገሩ ሲሆን የአሜሪካ የህግና ፍትህ ምክር ቤት ረዳት አማካሪ ክርስቲና ኮምፓግኖን እንደሚሉት የፖሊሲ ስለ ኢየሱስ መናገርን እንደ ህገወጥ ወጥ እጽ የሚቆጥርና የወንጌል መልእክት ራክቶች ማሰራጨትን ከኮንትሮባንድ ጋር የሚያመሳስል ነው በማለት ነቅፏል ሀሳብን መግለጽ የትምህርት ሂደቱን ሊያውቅ የሚችለው በመማሪያ ክፍል ውስጥ እንጂ ከትምህርት ሰአት ውጭና በመጫወቻ ሜዳ ላይ አያካትትን በማለት ተናግረው ተማሪዎች እምነታቸውን የመግለጽ መጽሐፍ ቅዱስ ና ትራክቶች የመከፋፈል በህግ የተጠበቀ ነጻነት አላቸው በማለት ተናግረዋል በመጨረሻም አንዲ ቻይናው ሴት ለቻይና ፕሬዚዳንት ጄ ወንጌልን ለመመስከር በመሞከሯ በፖሊስ ቁጥጥር ስር መዋሏን ፌዝ ዋየር ዘገበ ዢጂንጃ የተባለችው ይቺ ሴት በቤጂንግ ወደሚገኘው የቻይና ኮሚኒስት ፓርቲ ጽፈት ቤት የቻይናው ፕሬዝዳንት ዢ እና ባለቤታቸው ክርስቶስን እንዲቀበሉ የሚጠይቅ ጽሁፍ እንደ መፈክር በመያዝ መግባቷ ነው የተነገረው ፌዝ ዋየር እንደዘገበው ጂንጂያ ንስሀ በይፋ ንስሐ እንዲገቡና ክርስቶስን እንዲቀበሉ ለማሳሰብ በተደጋጋሚ ዛንግናይን ወደ ተባለ የኮሚኒስት ፓርቲ ባለስልጣናት በብዛት ወደሚገኙበት አካባቢ በተደጋጋሚ መሄዷ ተነግሯል በመጨረሻ ላይ በያዘችው የጽሁፍ መፈክር እግዚአብሔር ን ህዝብ ሁሉ ይወዳል የጂንፒንግንም እየጠራ ነው የሚል ጽሁፍ በወቅቱ በፖሊስ ቁጥጥር ስር ውላ ጸብን በመጫርና ችግርን በመፍጠር ጥፋት የሚል ክስ እንደተመሰረተባት ኢንተርናሽናል ክሪስቲያን ኮንሰር የተባለ ድርጅት ገልጿል ይህች ሴት ከዚህ በፊትም በ215 በ26 ና በ28 በተመሳሳይ መልክ በቁጥጥር ስር ውላ የነበረ ቢሆንም እርሷ ግን ወንጌልን መመስከሯን ና ለቻይና ፕሬዚዳንትና ለሌሎችም ለማድረስ መጣሯን አላማቋረጧ ተናግሯል ዚጂንጂያ በ2016 ነጻነት እኩልነት ፍትህና ታማኝነት ከእግዚአብሔር ናቸው ሀገር ከፍ ትበል ኃጢአት የህዝቡ እርደት ነው መንግስት ተሰማይ ቀርባለች ና ንስሐ ግቡ የሚል መፈክር ይዛ ወደ ስፍራው ገብታ የነበረ ሲሆን ወዲያውኑ መያዟና ወደ አእምሮ ጤና ህክምና መስጫ ተወስዳ ሙሉ ጤንነቷ ተረጋግጦ መፈታቷ ተገልጿል የተወደዳችሁ ተመልካቾቻችን ለአዳዲስ የካውንስሉ መረጃዎች የቴሌግራም ቻናላችንን ይቀላቀሉ እንዲሁም ደግሞ የቪዲዮ መልእክቶችን ለመከታተል የዩቲዩብ ቻናላችንን ሰብስክራይብ ያደርጉ በተጨማሪ የፌስቡክ ገጻችንን ላይክ ና ፎሎ በማድረግ ይከታተሉን ተመልካቾቻችን ከወንጌል አማኞች ሚዲያ ኢቤም ያዘጋደንላችሁ መረጃዎች እነዚህን ይመስሉ ነበረ ዜናዎችን ወደ እናንተ ያደረስኩላችሁ ሩታንባይ ነበርኩኝ መልካም ጊዜ ይሆንላችሁ